በዚህ ሳምንት ኑሮ በጤነት በገጠራማ ክፍሎች ስላሉ የጤና ጣቢያዎች እና ስላሉባቸው ችግሮች እናነሳለን በዚህ ዙሪያ ያነጋገር ናቸው ባለሙያዎችም የመፍትሄ ሀሳቦችን ጠቁመውናል በሌላ ዘገባ ደግሞ የኮቪድ-19 ክትባቶች ስላላቸው መሰረታዊ ልዩነቶችም እናያለን አብራችሁን እንድትሆኑ እንጋብዛለን ጤና ስጥልኝ እንዴት ሰነበታችሁ ከንሮ በጤንነት ጋር ኤደን ገረመው ነኝ የዓለም የሰራተኞች ድርጅት አኤሎ ከግማሽ በላይ የሚሆን በገጠር የሚኖር የዓለም ህዝብ መሰረታዊ የጤና አገልግሎት እንደማያገኝ አስታውቋል በገጠር የጤና ጣቢያዎች ውስጥ የባለሙያዎችና ና የመሳሪያዎች እጥረት እንዲሁም የመሠረተ ልማት አቅርቦቶች ችግር እንዳለም መረጃው ይጠቁማል ኮቪድ-19 ደግሞ ከዚህ ቀደም የነበሩ ችግሮችን ማባባሱን ታዛቢዎች ይናገራሉ በአፍሪካ በኢቦላ ምክንያት እጅግ ብዙ ሞቶችን ባስተናገደችው ዴሞክራቲክ ኮንጎ አንድ ግብረሰናይ ተቋም ትናንሽ የጤና ጣቢያዎችን እያቋቋመ ይገኛል የይየት ማቪንጋ ዘገባ ቀጥሎ ይቀርባል ማንጊና ከቤኒ 30 ኪሎ ሜትር ርቀት ላይ የምትገኝ የገጠር ከተማ ስትሆን በዲሞክራቲክ ኮንጎ ተከስቶ የነበረው አስረኛው የኢቦላ ቫይረስ ወረርሽኝ ማዕከል ናት ግብረሰናይ ተቋማት ሰራተኞች አማካኝነትም ተከስቶ የነበረውን የኢቦላ መከላከል ለማፋጠን ና የህሙማኑን ብዛት ለመቆጣጠር የሚያግዝ የድንኳን ሆስፒታል ከነመሳሪያው አቋቁመው ነበር ይሁንና በአሁኑ ሰዓት ሆስፒታሉ ከእንጨት የተሰራው ህንፃና ከጣራው ውጪ ምንም በሌለበት ሆኖ በሚያሳዝን ይዞታ ላይ ይገኛል ሁኔታውም በማንጊና የጤና ማዕከል ነርስ የሆነውን ጀስትስ ካምባላ ያሳዝነዋል በማንጊና በሚገኘው በአረጌው የኢቦላ ማዕከል ውስጥ እንገኛለን ሁልጊዜም እንደሚባለው እንደ ኤሮያን አቆጣጠር በ2018 በተከሰተው በኢቦላ ወረርሽኝ የሁሉም ኢቦላ ምርመራ ማዕከሎች እናት የምንሰኘው ታዲያ የህክምና ማዕከሉ ለምን አረም በቅለበት ለሚለው ምናልባትም የተገነባው ጠንካራ ካልሆንና ከሚሰባበር ዕቃዎች በመሆኑ ነው ይሄ ቦታ እንደ ሌሎች አይደለም በድንገተኛ ሁኔታ ውስጥ ነው የተገነባው በቤኒ ከተማ ያለው ሁኔታ ደግሞ የተለየ ነው በፕሮቴስታንት የጤና ማዕከሎች ከሳቢኞሌ በተባለው ቦታ የአገሪቱ ሆስፒታሎችና የጤና ጣቢያዎች በእንጨት በጠንካራው የተሰሩም ቢሆኑ ለመቋቋም እየጣሩ ይገኛሉ አሁን ላይ ቦታው ለህሙማን እንክብካቤ መስጫ ሲሆን የማዕከሉ ዲሬክተርም ይህን እንደ ስኬት ይቆጥሩታል ግብረሰና በቂ ነገር አድርገዋል አቅም ሰጥተውናል ምንም እንኳን አሁን ላይ ወረርሽኙ አብቅቷል ቢባልም በሽተውን ልንከላከል የምንችልበት መሰረተ ልማት ጥለውልን ልንሂደዋል በተውልን መሰረተ ልማት ተጠቅመን ኢቦላ እንዳይከሰት መከላከሉ ላይ መስራታችንን እንቀጥላለን መሰረተ ልማቱ እዚህ ስላለ አሁንም ድረስ ጨርሶ ያልጠፈውን ወረርሽኝ እንከላከልበታለን በቤኒ በኢቦላ ወረርሽኝ ወቅት እጅግ ብዙ የመሰረተ ልማት ድጋፍ የተደረገላቸው ቢሆንም አብዛኞቹ ነገሮች ግን አልቀዋል አንዳንድ በሚታገሉ ቦታዎች ላይም መሰረት ልማቶች ለሌላ አገልግሎት እየዋሉ ነው በኢቦላ ህክምና ማዕከል ውስጥ ያቆየ ነው ሆስፒታል ቢያንስ የሆስፒታል ቁመና ስለነበረው ነው በዚህ በቤኒ በለይቶ ማቆያ ውስጥ መሆን ያለባቸውን የኮሮና ቫይረስ ታማሚዎች ሲመጡ ለኢቦላ የተዘጋጀን ለይቶ ማቆያ ለነሱ መድበን በዚያ እናሳርፋቸዋለን ስለዚህ ግማሹ የኢቦላ ህክምና ማዕከል በኮቪድ-19 ለመጣ ጫና እያገለገለ ይገኛል ይህን ነው እያደረግን ያለ ነው በአስረኛው የኢቦላ ቫይረስ የተጎዱት የገጠር ሆስፒታሎች በሽታውን ለመቆጣጠር በነበረው ርብርብ የጤና መሰረተ ልማቶችን ብቻ ሳይሆን የባለሙያ ድጋፍም አግኝተዋል ይህም የኮሮና ቫይረስ ወረርሽኝን ለመከላከል እና ለመቆጣጠር ትልቅ ጠቀሜታ ነበረው ዘጋቢዎቻችንን እናመሰግናለን ዶክተር ዴዝሞንድ ኪጋልዌ በጆሃንስበርግ የገጠር ሆስፒታሎች ቦርድ ሊቀመንበር ሲሆኑ ከአሜሪካ ድምፅ ኑሮ በጤንነት ጋር በነበራቸው ቆይታ በአፍሪካ የገጠር የጤና ጣቢያዎች ውስጥ የሚያጋጥሙ ችግሮችንና የመፍትሄ ሀሳቦችን አንስተዋል በሀገራችን ያሉ ህዝቦችን እየፈተኑ የሚገኙ በሽታዎች የበለጠ እያጠቁት የሚገኙት በገጠራማው ክፍል የሚገኙ ሰዎችን ነው ፖሊሲዎችንና መፍትሄዎችን ለመፈለግ ብንጥርም በገጠር የሚኖሩ ሰዎችን የማገዛቸው ነገር ግን አጠራጣሪ ሁኗል አሊያም ደግሞ ለተወሰኑ የህብረተሰብ ክፍሎች በቂ አይደሉም በገጠር የሚኖሩ ህጻናት ሴቶችና አካል ጉዳተኞች በዚህ ይካተታሉ በወረቀት ላይ ተራማጅ የሆኑ ፖሊሲዎች አሉን ይሁንና አብዛኞቹ ለገጠሩ ህዝብ የሚሆኑ አይደሉም በሌላ አነጋገር በገጠራማ ቦታዎች ይተገበሩ አይችሉም በደቡብ አፍሪካ ከ በመቶ በላይ ህዝብ በገጠራማ ቦታዎች ይኖራል በእነዚህ ቦታዎች ከማይተገበር ፖሊሲ ጋር መጣን ማለት ፖሊሲው አሁን ያለውን የሀብት ስርጭት ችግር ሊቀይር አይችልም ማለት ነው ሀብት የምንለው በደቡብ አፍሪካ ያለውን የሰውን ሀብት የገንዘብ ሀብት መሰረተ ልማት የሚለማበትንና የሚጠበቅበትን ሁኔታ ነው ስለሆነም ፈትሐዊ የሀብት ስርጭት ያስፈልጋል ይህም የትምህርት ደረጃን ያካትታል እኩል የበጀት ክፍፍል መሠረተ ልማት ሽፋንና የበጀት ስርጭት በፖሊሲዎች ውስጥ መካተት በስተመጨረሻም በሀገሪቱ ላይ መተግበር አለበት በአብት ክፍፍል ውስጥ በጤና አጠባበቅ ላይም የሚተገበርበትን ሐሳብ ማመንጨት አለብን ተቋሙ በደቡብ አፍሪካ የጤና አገልግሎት እኩልነት እንዲኖር የሚሟገት ነው ይህን በማድረጋችን በርካታ ሰዎች በዚያ ይኖራሉ ሊሰሙ ይገባል የሚል ሙግት ለመቀስቀስ ችለናል የሚያስፈልጋቸውንም አሳውቀናል ከዚህ በተጨማሪ አንድ ፖሊሲ ለገጠሩ ሰው የሚሆን አለመሆኑን እንመረምራለን በተገቢው መንገድ ስለመተግበሩም እንቆጣጠራለን ሲመስለኝ ኮቪድ-19 በዓለም ዙሪያ የገጠሙ የጤና ስርዓቶችን እጥረቶች አጋልጠዋል። በገጠር የሚኖሩ ሰዎች ክህሎት ትምህርትና የቅጥር ሁኔታ ተግዳሮቶች ይገጥሟቸዋል ትምህርትን ያልተማከለ ማድረግ እንደሚገባ አጢነናል በጣም አስፈላጊው ነገር የገጠር ጤና ግንባር መፍጠር ነው ይህን ለመፍጠር ሁሉም የገጠሩ ክፍል ባለድርሻ አካላት ማስተባበር ያስፈልጋል ስካይፕን በመሰሉ አውታሮች ለመገልገል እየታገልን ነው የዚህ ምክንያቱ የመረጃ ቴክኖሎጂ ሽፋን ማነሱ ነው ትርፍ ብቻ እያስብን የገጠሩ ሰው የሚገናኝበትን መላ ሳንፈጥር ቀርተናል ሰሚ እንዳጣ ድምፅ አሳዛኝ ነገር የለም ድምፅ እንደሌላቸው ህዝቦች አሳሳቢም የለም ሰዎች የሚጮሁ ለችግር የተዳረጉ ህዝቦችን ለመስማት አይሹም ይሁንና ለችግር የተዳረጉ ሰዎችም መደመጥ አለባቸው በጋራ ሆነን የተሻለ ነገር መስራት እንችላለን በገጠር ያሉ ሆስፒታሎች ያለባቸውን የመሠረተ ልማት ችግር ለመቅረፍ ከተለያዩ የመንግሥት የልማት ተቋማት ጋር መተባበር ያሻል በጤናው ዙሪያ የሚሰሩ ግብረ ሰናይ ድርጅቶችም የመድኃኒት የመሳሪያና የባለሙያ አቅርቦቱ ላይ እንዲሳተፉ ማበረታታት ያስፈልጋል በተጨማሪም በአካባቢው ለሚኖረው ማህበረሰብ በቋሚነት ስለ መሰረታዊ የጤና አጠባበቅ የግንዛቤ ማስጨበጫ የሚሰጥበት መንገድ መፈለግም መሰረታዊ ነው ብያስባል ። ዶክተር ደዝሞንድን እናመሰግናለን የኮቪድ-19 አዳዲስ ዝርያዎችን ስርጭት ለመገደብ ና የጋራ በሽታ መከላከል አቅምን ለማዳበር በቶሎ ክትባቱን መስጠት መፍትሄ እንደሆነ ባለሙያዎች ይናገራሉ የአሜሪካ ድምጿ ማርያም አደያሎ በአሜሪካ ና በተለያዩ ሀገራት እየተሰጡ ባሉ ክትባቶች ዙሪያ ያደረሰችን ዘገባ እንደሚከተለው ተሰናቷል በዓለም ዙሪያ በጥቅሉ በአሁኑ ሰዓት የተለያዩ አይነት የኮሮና ቫይረስ ክትባቶች አሉ አንዳንዶቹ ቀድሞ በነበረ የቴክኖሎጂ አማካኝነትና በማይሰሩና በተዳከሙ ክትባት አይነቶች ሲሆኑ እንደ ሞዴርና ና ቫይፋይዘር ያሉት ክትባቶች ደግሞ በአዲስ አርኤንኤ ወይም ኤምአርኤንኤ የተሰኙ ዘዴዎች በመጠቀም የተሰሩ ናቸው የማህበረሰብ ጤና ባለሙያው ዊሊያም ጄምስ ያስረዳሉ RNA, RNA <tiple> mRNA ከተለመደው ክትባት በትንሹ የተለየ ነው እያደረግን ያለነው ቫይረሱን አሊያም ፕሮቲን ዝም ብሎ ከመውጋት ይልቅ የራሳችን ህዋስ ፕሮቲኑን እንዲያዘጋጅና በሽተው እንዲከላከል የሚያደርግ የዘረመሉን አሰራር ነው በዓለም ዙሪያ በብሪታንያ ና ስዊድን በኦክስፎርድ ዩኒቨርሲቲ ያዘጋጁት አስትራዜኒካ ክትባት እየተሰጠ ይገኛል ይሁንና በቅርቡ አንዳንድ የአውሮፓ አገራት ክትባቱ የደመርጋት ያመጣል በሚል ስጋት አግደውታል ባለፈው ሳምንታት በዓለም የጤና ድርጅት ኮሚቴ ጉዳዩ ከታየ በኋላም ክትባቱ በድጋሚ እንዲሰጥ ተፈቅዷል። ይህንን ጠቃሚ ክትባት መስጠታቸውን እንዲቀጥሉ ሀገራትን እናበረታታለን የአስትራዘኒካው ክትባት በዋናነት ጠቃሚ የሆኑ ደግሞ በኮቫክስ ከተከፋፈለው ክትባት ዘጠና በመቶውን የሚይዝ መሆኑ ነው ኮቫክስ በዓለም የጤና ድርጅት በኩል በዓለም ላይ በተለይም ዝቅተኛ ገቢ ባላቸው አገራት የክትባት ፍትሐዊ ክፍፍል እንዲኖር የሚያደርግ መርሃ ግብር ነው በአለም ላይ የሩሲያን ስፑትኒክ ቪን እና ቻይና ሰራሽ የሆኑት የተለያዩ ክትባቶችን ጨምሮ ብዙ ክትባቶች እየተሰሩ ነው በብሉምበርግ ትምህርት ቤት የማህበረሰብ ጤና ባለሙያው ዊሊያም ጄ ሞስ ምንም እንኳ እነዚህ ክትባቶች በጣም ጠቃሚ የሆነ ቢና ቢኖራቸውም ትክክለኛ በሆነ መንገድ የመረጃ ማሰባሰብ ሂደት ሊኖር ይገባል ይላሉ በራሽያው ስፑትኒክ ና በቻይናዎቹ ክትባቶች ላይ ያለው ፈተና ነው ብዬ የማስበው ክትባቶቹ ለህዝብ መከፋፈል የጀመሩት ሁሉንም ሶስት ደረጃ የሞከራ ሂደቶችን ሳያልፉ መሆኑ ነው እሳቸው ይሄን ይበሉ እንጂ የተለያዩ አገራት ክትባቱን እየሰጡ ይገኛሉ በአንዳንድ አገራት እንደውም የጤና ባለሙያዎች ራሳቸው በመከተብ ማህበረሰቡን እያረጋጉ ይገኛሉ በቅርቡም ልክ እንደ ቻይናው የክትባት ኩባንያ ካንሲኖ ሁሉ ስፑትኒክ ቪም አንድ ተጨማሪ መረጃ ይፋ አድርጓል እስካሁን ድረስም ያለው ሁኔታ መልካም ነው የጤና ባለሙያዎች በአለም ላይ በወረርሽኙ ምክንያት የተፈጠረውን ችግር ለመቋቋም ሰፋ ያለ የክትባት መረጃ አስፈላጊ ነው ይላሉ ያጋጠመን ጋሬጣ ከማምረት አቅም ጋር ይያዛል በመላለም የወል የመከላከል አቅምን ለማጉልበት ከ14 15 ቢሊዮን የሚሆን ክትባት ያስፈልገናል ይሄ በጣም ከባድ ቁጥር ነው ዘጋቢዎቻችንን እናመሰግናለን ኮቪድ-19 በአሜሪካ በአውሮፓ ና በእስያ የሚለበሱ የጤና መጠበቂያ መሳሪያዎችን ገበያ እንዲጨምር አድርጓል ዘጋቢያችን ኤልዛቤት ሊ ከእነዚህ መሳሪያዎች ውስጥ በሁለቱ ላይ ያደረሰችን ዘገባ እንደሚከተሉ ይቀርባል ምንም አይነት ከባድ ማሽን በላያችሁ ላይ ሳይገጠም ወይም ገመድ ሳያርፍባችሁ በማንኛውም ሰዓት የጤናችሁን ሁኔታ የሚከታተል መሳሪያ ቢኖር ብላችሁ ላፍታ አስቡ ባዮ ኢንተለሰንስ የተሰኘው ድርጅት ይህን ማድረግ የሚችሉ ባዮ በተን ና ባዮ ስቲከር የተሰኙ በጣት በመንካት ብቻ የሚንቀሳቀሱ ወይም ተለጣፊ መሳሪያዎችን ሰርቷል እንደ የልብ ምት የትንፋሽ መጠን ሙቀት ሙቀትና የሳል መጠንን የመሳሰሉ 12 አይነት መለኪያዎች አሉት ይህ ተመልሶ ጥቅም ላይ መዋል የሚችለው ተለጣፊ መሳሪያ ለህይወት አስፈላጊ የሆኑ ነገሮችን በየደቂቃው ይለካል የሚሰበስበው መረጃም በመተግበሪያ አማካኝነት ሚስጥራዊ እንዲሆን እየተደረገ በየአስር ደቂቃው በበይነ መረብ ላይ ወደሚገኝ መረጃ ማከማቻ ወይም ክላውድ ይላካል ህመምተኛውም የጤና ሪፖርቱን ከመተግበሪያው ያገኛል ባዮ በተን የተሰኘው በጣት በመጫን የሚሰራው መሳሪያም ተመሳሳይ አገልግሎት የሚሰጥ ቢሆንም ለአንድ ጊዜ ብቻ አገልግሎት ላይ የሚውል ነው የልብና የትንፋሽ መጠንንም እንደ ተለጣፊው መሳሪያ ቶሎቶሎ አይለካም በበሽታ ተጠቅተው ግን የህመም ስሜት የማይሰማቸው ሰዎች ሰውነታቸው የሚያስተናግደውን ለውጥ መሳሪያው ሊያገኘው ይችላል ከኮቪድ ታማሚዎች ያስተዋልነው ነገር በሰዎች ላይ ከውጪ የሚታየው የህመም ስሜት አስቀድሞ በሙቀት መጠን በአተነፋፈስ ና ልብ ምት ላይ ለውጥ እንዳለ ነው በዩናይትድ ስቴትስ ኮሎራዶ ግዛት ውስጥ ባዮንቴል እንዲመረቱ በገንዘብ የሚያግዘው ዩሲ ጤና የተሰኘው ድርጅት መሳሪያዎቹን የሚጠቀማቸው ሰዎች ከሆስፒታል ቀደም ብለው እንዲወጡ ለማስቻል ነው ዶክተሮቹም በርቀት ሆነው የህመምተኞቻቸውን ጤናና የኮቪድ ክትባት የወሰዱ ሰዎችን ሁኔታ እንዲቆጣጠሩ ያስችላቸዋል መሳሪያው ለኮቪድ ተብሎ የተሰራ አይደለም ነገር ግን ለኮቪድ በጣም ተስማሚ ሆኖ አግኝተነዋል ሌላው ለኮቪድ ተብሎ ያልተሰራው ሆኖም ለኮቪድ በጣም ተስማሚ ሆኖ የተገኘው ኤርፓፕ የተሰኘው አየር ማጣሪያ የተገጠመለት ዘመናዊ ያፍና ፍንጫ መሸፈኛ ጭንብል ነው ዘመናዊው ማስክ አስቀድሞ የተሰራው የአየር ብክለትን ለመከላከል ሲሆን ፈሳሽ እንዳያስገባ ሆኖ ኤን95 ከተሰኘው የፊት መሸፈኛ ጭንብል ጥራት ጋር ተመጣጥኖ የተሰራ ነው ዘጠና ከመቶ የሚሆኑ ተመሳሳይ መጠን ያላቸው ተዋሲያንን መከላከል ይችላል ይህ መሳሪያ የሰዎችን አተነፋፈስ እያነበበ ትንታኔ የሚሰጥ ነው የአተነፋፈሳችን ሁኔታ በሚገባ ካጠናን በኋላ በአካባቢያችን ስላለው አየር ጥራት እየተረዳን እንሄዳለን በማስኩ ዙሪያ ከሚሰበሰቡ እስከ ከሰውነት ላይ የሚለኩ መረጃዎች ሁሉም በስልክ ላይ በሚጫን መተግበሪያ አማካኝነት መገኘት ይችላሉ ተመልካቾቻችን ለዛሬ የነበሩን ዘገባዎች እዚህ ላይ ተጠናቀቁ የደንገረመው ከአሜሪካ ድምፅ ዋሽንግተን ዲሲ ከመላው የአሜሪካ ድምፅ ዘጋቢዎች ና የስቱዲዮ ባለሙያዎች ጋር በመሆን ሳስተናግዳችሁ ቆይቻለሁ አስተያየትና ጥያቄዎቻችሁን በፌስቡክ ገጻችን ቪያ መሀሪክ ላይ ለኑሮ በጤንነት እያላቸው አድርሱም ሳምንት እንገናኝ ደህናው ነው